ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ፓስታ በጥቅል ጎመን እና ካሮት አሰራር ነው። አሰራሩን ከወደዳችሁት ላይክ እና ሼር አድርጉት፣ ሰብስክራይብም ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ፓስታውን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ በርበሬ፣ ቲማቲም፣ ፓስታ፣ ጥቅል ጎመን፣ ካሮት፣ ጨው፣ ቁንዶ በርበሬ እና ከሙን ናቸው። ሽንኩርቱን በራሱ ውሃ በስሏለሁ። ሽንኩርቱ በራሱ ውሃ ከበሰለልኝ በኋላ ነጭ ሽንኩርቱን አስገባና አብሬ አቁላላቸዋለሁ። አሁን ደግሞ ዘይት አስገባና አብሬ አቁላላቸዋለሁ። ሽንኩርቱን ከዘይቱ ጋር በደንብ ካቁላላ ነው በኋላ በርበሬ እናስቀባና አብረን እናቁላላቸዋለን። በርበሬውን እንደየፍላጎታችን ነው የምናደርገው፣ አለማስገባትም ይቻላል። አሁን ደግሞ ያዘጋጀሁትን ቲማቲም አስገባና አብሬ አቁላላቸዋለሁ። ካሮቱን አስገባና አብሬ አቁላላቸዋለሁ። አሁን ደግሞ በቂ ነው የምለውን ጨው፣ ቁንዶ በርበሬ እና ከሙኑን አስቀባለሁ። ካሮቱ ከቲማቲሙ እና ከሽንኩርቶቹ ጋር እንደዚህ ተቆላልቶ ጥብስ ካለልን በኋላ ጥቅል ጎመኑን እናስገባና አብረን እናቁላላቸዋለን።
የፓስታው ማባያ በዚህ መልኩ ቆንጆ አድርጌ ሰርቻለሁ። አሞክሩት ትወዱታላችሁ። አበደስቱ ስለፈላይ ደረሰው አለኝ። እጫውና ትንሽ ኦሊቭ ኦይል አድርጌበታለሁ። ፓስታውን አስቀባና ቀቅለዋለሁ። ፓስታውን አጥልዬው ይሄን ይመስላል። ካዘጋጀው ጥቅል ጎመንና ካሮት የፓስታ ማባያ አድርግና በደንብ እስኪቀላቀሉልኝ ድረስ አዋሃዳቸዋለሁ። በጣም አሪፍ ፓስታ ነው የሆነው። አሞክሩት ትወዱታላችሁ። ይሄን ይመስላል ምርጥ ፓስታ በጥቅል ጎመንና ካሮት አሰራር። አሞክሩት ትወዱታላችሁ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን